በጋራ ለመግባባት ነው። ኦፖለማ ጋር ያለንን በውድድር አይነት መልክ የምታቀርቡ ሰዎች አላችሁ። የእኛ ፍላጎት መወዳደር አይደለም፣ መተባበር ነው ዋናው ፍላጎታችን። የኢትዮጵያ ችግር የሚፈታውም አንዱ ሌላ አንዱ ካንዱ እየተፎካከረ የፎክክሩን ፖለቲካማ እንግዲህ ትልልቆቹ ሰዎች እስቲ ስንት ዘመን አያችሁ? እናሸንፋለን እናሸንፋለን በቃላት እንፈሰክ በትንንሽ ነገር የኔ ነው የሚበልጠው ያንተ ትንሽ መደማመጥ ጠፍቶ፣ አሁን እኛ እያደረግን ያለነው በመከባበር በመደማመጥ አንዱ የሚጎለውን ሌላው እየሞላ ሌላው ያለውን ለሌለው እያካፈለ በትብብር በህብረት ጠንካራ አገር እንገነባለን። ኢትዮጵያ ለኛ ብቻ ሳይሆን ለምስራቅ አፍሪካ ብሎም ለአፍሪካ አንከር የምትሆን አገር ማድረግ እንችላለን ነው እምነታችን። አመል ነው እንጂ ተፈጥሮ ብዙ ነገር የሰጣት አገር ናት። አመል ነው እ ይሄንን አመል ማረቅ እስከቻልን ድረስ አገራችን ለሌላ ተሰርፋለች። አላማችን በዚህ አቅጣጫ ማር ነው ማለት ከዚህ አንፃር የተነሱ ከቅርስ ጋር ከሌሎች ስፔሲፊክ የሆኑ ጉዳዮች አሉ። እነዚህን በዝርዝር አልባቸውም ከጊዜ አኳያ ሰዓት ስለደረሰ አንዳንድ ነገሮችን ለማንሳት ያህል፣ እህቴ እነዚህ ስለጠፉ ወገኖቻችን በተመለከተ እኛም ማፈላለጉን እንቀጥላለን። እናንተም መረጃዎች ካላችሁ ባለፈው መተሽ የአቶ ዘነበ ወልደ ቂርቆስ ልጅ መተሽ ነግረሽኛል አናግረሽኛል። ችኛይቱን ግብር የምክፍልበት ቤት ይፍረስ ያሉትን ያው ወደዚህ በመምጣትና ሌላ አጣዳፊ ሁኔታ ነው እንጂ በእኛው ስልጣን ውስጥ ያለ ስለሆነ ግድ የላችሁ ማይፈርስም። የመረጃውን የአባታችሁን ጉዳይ ሌሎችም ቅድመ እዛ አካባቢ ያነሱ አራት አምስት ሰዎች እዚህ ላይ ያነሱ እነዚህን በተመለከተ መረጃውን መዝግበናል። በተቻለ መጠን እናንተም ፍንጭ የሚሰጥ ነገር ካገኛችሁ ንገሩን፣ እናፈላልጋለን። በወሎ የተገኘውን ነዳጅ በተመለከተ በጣም አዝነው ጠይቀውኛል ወንድሜ። አሁን እኔ ወሎ ላይ ነዳጅ ቢገኝ እጠላለሁ። ምንድን ነው እሁን አንዳንድ ጊዜ ስሜት የሚኮረኩር ዝም ብሎ በእጅ ያልተያዘ ነገር እንዲቀርብ አትፈልጉ፣ እንደዛ አትገፋፉ። ልክ ነው፣ ምልክቱ አለ፣ የታመነበት ነው። ምን ያህል ነው ያለው ፖቴንሻል፣ ጥልቀቱ፣ ስፋቱ በምን ያህል ይገኛል የሚለውን ሳይንቲፊክ የሆነ ኢንቨስቲጌሽን ይፈልጋል፣ ሳይንሳዊ ምርምር ጥናት ይፈልጋል። ዛሬ እንደውም እዚህ ሀገር ያሉ ትልልቅ የፔትሮሊየም ኩባንያዎች መሪዎች ጋር ስንነጋገር ነበር። ብዙ መረጃ ነው እነሱ የሚጠይቁት። ያንን ነገር ምን ያህል አለ ብለን ማስጠናት ነው እንጂ የሌለንን መረጃ በጥልቀት ያላወቅነውን ነገር እናውቃለን ብለን ሌላ ኃጢአት መስራት ነው የሚሆነው። እና ከዛ አኳያ በጣም ለመጠንቀቅ ነው የሞከርኩት ያልሆነ ነገር እንዳላስተላልፍ። ይሄ በጥንቃቄ መታየት ይኖርበታል። ከዛ አኳያ ነው እንጂ በጣም ደስታውን አንችለውም ቢገኝ፣ አንድ የተፈጥሮ ሀብት ነው እንዲኖርም ነው። በነገራችን ላይ በማዕድን ዘርፍ ሙያ ያላችሁ ሰዎች እንዲህ አይነት እገዛም ልታረጉልን ትችላላችሁ። አንዱ የትብብር መስክ ይሄ ሊሆን ይችላል ብዬ ገምታለሁ።